ከሶስት ወራት በላይ እርዳታ ለስላልቅ ቀረበላቸው አስቸኳይ ድጋፍ እንደሚያስፈልጋቸው በሰሜን ጎንደር ዞን ጸለምት ወረዳ እርዳታ ተጠቃሚዎች ተናገሩ። እርዳታው የዘገየው የተረጂዎች ቁጥር ለየታ በወቅቱ ባለመከናወኑ መሆኑን የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ገልጿል። አዲስ ወታ አደጋኝ ተጨማሪውን ይነግረናል። ባለፉት ሁለት ዓመታት ከግብርና ስራችን ተለይተን ባለማምረታችንና ይደረግልን የነበረው የለደራሽ ምግብ ድጋፍ ለወራት በመዘግየቱ ለችግር ተዳርገናል ሲሉ በሰሜን ጎንደር ዞን የጠለምት ወረዳ ተረጂዎች ተናግረዋል። ተረጂዎቹ እንደገለጹት ባለፉት ሁለት ዓመታት በአካባቢው በነበረው ጦርነት ስጋት ምክንያት ከግብርና ስራቸው ተለይተው በመቆየታቸውና የዝናብ እጥረት በመከሰቱ ማምረት ባለመቻላቸው እርዳታ ጥባቂ አድርጓቸዋል። ሁለት ተከታታይ ዓመት ምርት አለመመረቱ በአካባቢው ኑሮ ውድነት እንዲባባስ በማድረጉ ለከፋ ችግር እንዳጋለጣቸው ነው ነዋሪዎች የሚናገሩት። ይሸቀለን እየበላን ነበርና ውሃ ተኮናትረን እንጨት ሽጠን ነው የምንበላ ማለት ነው። እርዳታው ይመጣል እያልን ተስፋ አርገን ነበርና አሁን ግን ወደ ኋላ እያለብን በችግር ላይ ነው ያለነ ማለት ነው። ከሌላ ቦታ ነው ሲሰጥ የነበረ 200-300 ብር ሀዛ ተሽጦ እየተባለ 200-300 ነው እየደረሰና መቼም አልሞትንም አልዳንም ቆይተናል። ኋላ ግን መቶልነ ተደስተን አሁን ሲያቋርጥብን ደግሞ ዋአታ ገብተናል። ተሎ አይመጣልን ብሎ ማለት ነው። በእርሻ ነበርን እስካሁን። እርሻው ግን እግዚአብሔር አረዳናል። ምን ነው ድርቅ ሆነ። ድርቅ ሆኖ ተግራላ እስካሁን በእርሻ እየተሰዳደረ ነበርን። ዘንድሮ ግን ምንም አዝመራው አናሳ ነው። ምንም ነገር የለውም። ጣሃይ በልቶናል ማለት የነኝ። መልሶም ደግሞ ጁንታ የሚባል በዚህ አልሆነ መናጢ መቶብነ ተግራላ ፈንቅልቅልቅልቅል ብሎ ሁሉም ሰው የሚያርሰው የማያርሰው ፈንቅልቅል ብሎ በጠላት ሁኔታ ተፈናቅሎ ህዝቡ በጣም ተሳዷል። ከዚያ መሀልም ደግሞ ድርቁ በጣም የከፋ ድርቅ በ2015 የከፋ ችግር ነው ያጋጠመን። ከዚህ በፊት የሚቀርብላቸውን እርዳታ ከ20 ኪሎ ሜትር በላይ ተጉዘው ያመጡ የነበረ ሲሆን አሁን ግን ይህም ሳይቀርብላቸው ከሶስት ወር በላይ በማሳለፋቸው ለረሃብ እየተጋለጥን ነው ብለዋል። አሁን እሱን ነው ተስፋ አድርገን ያለን። አለዛ እሱ ካልመጣማ ሌላ ቦታም ቢሆን ሂደን ተሰደን ቦታ ቢሰጠን እንሄዳለን ነው። በዚያ ሰሞን ይህን እርዳታ መጥቶ ልጃገረድ ሁሉ አነ ከዚያ ማን ነው ወዲያ ላይ ጭሮ ለባስ ይሰጥ ሳለ ምንም ነገር የሚደርሳቸው የለም። ባለጉልበተኛ አህያ ያለው እየሄደ ሲያመጣ ነበረ። እነዚህ የልጃገረድ ነገር ግን ጠቅላላ ተሽጦ ነው የሚመጣ። ተሽጦ መጥቶ ከዚህ የርብ አይደርሳቸውም። የክራ የምን ቁርጥርጥ ሲል ምንም ነገር መቼም የለመደ ሰው ሲቀርበት የፍተኛው አቋረጥ አሁን በጣም ተቸግሮ ነዋል። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት ተወካይ ኃላፊ አቶ ሙልጌታ ባይሌ በዞኑ በነበረው ጦርነት ምክንያት ከማምረት ተግባራቸው በመራቃቸውና በአካባቢው የዝናብ እጥረት በመኖሩ የተረጂዎች ቁጥር እየጨመረ መምጣቱንና አሁን ላይ ከ500 ሺህ በላይ ተረጂዎች እንዳሉ ገልጸው በቀጣይ ከመንግስት በተጨማሪ ሌሎች ረጅ ድርጅቶችን በስፋት እርዳታ ማቅረብ እንዳለባቸው ተናግረዋል። በዞናችን በጦርነቱ ምክንያት ቀጥተኛም ቀጥተኛ ባልሆነም ሁኔታ ከ800 ሺህ በላይ የህብረተሰብ ክፍል ጉዳት ደርሶበታል። በዚህም 675754 የህብረተሰብ ክፍል ድጋፍ እየተደረገ ነው ያለው። አክቹዋሊ አሁን የፌዴራል መንግስትና የክልሉ መንግስት ተነጋግረው የሚሰጡት ቁጥር አለ። ያ ቁጥር ወደኛ አልወረደ። ወደኛ ባለመውረዱ ምክንያት የጠለምትም ሌሎችም አካባቢዎች ድጋፉን እያገኙ አይደለም። ተፈናቃዮችን በተመሳሳይ ማለት ነው። የነሱ የስርጭት ቦታዎች በጦርነት ምክንያት የተያዙ ስለነበሩ በዛ ምክንያት በቅርበት አገልግሎት መስጠት አልተቻለም። ነገር ግን አሁን የጦርነት ቀጠና የነበሩት ፍሪ በመሆናቸው ምክንያት በአካባቢያቸው ቅርብ በሆኑ አካባቢዎች አገልግሎት እየሰጠን ያለን ጀምረናል ማለት ነው። እኛ አሁን ከ500 ሺህ በላይ ነው የተረጂ ቁጥር ይኖረናል ብለን ያጠና ነው። ነገር ግን የተመደበልን ቁጥር ከዛ በታች ነው። የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የቅድመ ማስጠንቀቂያና ምላሽ ዳይሬክተር አቶ ብርሃኑ ዘውድ እንደ አውሮፓውያን አቆጣጠር የ2023 ድጋፍ የሚጀምረው ከጥቅምት ወር ጀምሮ መንግስትና መንግስታዊ ያልሆኑ ረጅ ድርጅቶች በጋራ የምርት ዘመኑን የምርት ውጤት የዳሰሳ ጥናት አድርገው የዕለት ምግባቸውን መሸፈን የማይችሉ ሰዎች ቁጥር ከተለየ በኋላ በመሆኑ እርዳታ መዘግየቱን ተናግረዋል። አሁን ጥናቱ ተጠናቆ ጸድቆ በመምጣቱ ዘግይቶም ቢሆን እርዳታው ይቀርብላቸዋል ብለዋል። የጠለምት ራሱን የቻለ ከግጭቱም ጋር ተያይዞ በምርት ላይ በማምረት ሂደት ላይ ችግር የገጠማቸውን እዛ አካባቢ ላይ ተከዚህ ተፋሰስ ላይ ደግሞ ዘግይቶ በመግባቱና ቀድሞ በመውጣቱ ምክንያት ደግሞ ጉዳት የደረሰበት ምርታቸው ላይ ጉዳት የደረሰባቸውን ከዚህ ሳምንት መጨረሻ ጀምሮ ምናልባት ልየተውን ከጨረሱ እነሱ ወደ ስራ ይገባሉ ማለት ነው። ጠለምትን ይዞ ጃናሞራን በለው ደባርቅም አደርቃይም ሌሎችም መለከታቸው አካላት ድጋፉን ማግኘት ይጀምራሉ።